ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ፊዚክስ ዩኒት 2 ፊዚካል ኳንቲቲስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። እንግዲህ በዚህ ቪዲዮ የያዝናቸው ወይም በዛሬው ክላስ የያዝናቸው ሶስት መሰረታዊ ቶፒኮች ይኖሩናል። የመጀመሪያው ሜዠርመንት ኤንድ ሴፍቲ የሚል ይሆናል። ሁለተኛው ደግሞ ክላሲፊኬሽን ኦፍ ፊዚካል ኳንቲቲ የሚል ሲሆን መጨረሻ ላይ ደግሞ ዩኒት ኮንቨርዥን የሚሉ ሶስት ነገሮች ይኖሩናል ማለት ነው። በባለፈው ክላሳችን ወይም በፓርት 1 የምታስታውሱ ከሆነ ስታንዳርድ ዩኒት ኤንድ ስኬል የሚሉ ነገሮችን ለማየት ሞክረን ነበረ ማለት ነው። እንግዲህ በዛ ቶፒክ ውስጥ የተለያዩ ነገሮችን ለማየት ሞክረናል። ሲግኒፊካንት ፊገር ምንድነው፣ ሳይንቲፊክ ኖቴሽን፣ ፕሪፊክስ ምናምን የሚሉ ነገሮችን ለማየት ሞክረናል። እንዲሁም የሳይ ዩኒት ምን እንደሆነ ያየንበት ክፍል ነበር ማለት ነው። የዛሬው ክላስ እንግዲህ ሜዠርመንት ኤንድ ሴፍቲ ከሚለው ይጀምራል። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ሌሎች ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮቴ ግብዣ ነው ማለት ነው። ይህም ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ስለዚህ በዚህ ፓርት ላይ የተወሰነ ካልኩሌሽን ይኖራል። መጨረሻ ላይ ዩኒት ኮንቨርሽን ምናምን የሚለው ላይ እሱን ነገር በማሰብ እስክሪብቶ ምናምን በመያዝ አብራችሁ እንድትከታተሉ በድጋሚ ጋብዛለሁ ማለት ነው። here measurement is the process of comparing an unknown quantity with another quantity of its kind is called unit of measurement ይለዋል። እዚህ ጋር እንግዲህ ሜዠርመንት ስንል ምን ማለት ነው? ሲምፕሊ ፕሮሰስ ነው። ምን አይነት ፕሮሰስ? ኮምፔር የማድረግ ፕሮሰስ፣ የማወዳደር ፕሮሰስ። የምናወዳደረው ምንን ከምን ነው ስንል ሜዠሪንግ ቫልዩን ከስታንዳርድ ቫልዩ ጋራ ምን ማለት ማወዳደር ማለት ነው። ማወዳደር the measurement process has 3 key elements። ሶስት key ኤሌመንቶች አሉት። የመጀመሪያው the physical quantity to be measured የሚለካው ማለት ነው፣ የሚለካው ፓርት the necessary measuring tool and ሶስተኛው unit of measurement used or standard unit። ኦኬ ስለዚህ ሜዠርመንት ወይም ልኬት በምንሰራበት ጊዜ ሶስት ነገሮች ያስፈልጉናል። አንደኛ የሚለካው ነገር ያስፈልጋል። ለምሳሌ ርቀት ከሆነ የምንለካ ርቀቱ፣ ጊዜን ከሆነ የምንለካ ጊዜው፣ ክብደትን ከሆነ የምንለካ ክብደቱ፣ እሱ የሚለካው አካል ነው። ሁለተኛ ቱሉ ነው። የምንለካው በምንድን ነው? ለምሳሌ ጊዜን ከሆነ በሰዓት ነው የምንለካው፣ በቀን ነው የምንለካው፣ በወር ነው፣ በአመት ነው የሚለውን ነገር ይወስዳል ማለት ነው ነሰሳሪ ሜዠሪንግ ቱል ስንል። ወይም ብዙ ጊዜ ቱል ስንል ለምሳሌ ጊዜ ላይ ከሆነ ዋች አለ። ዋች ማለት ይሄ የእጅ ሰዓት ማለት ነው። የግርግዳ ሰዓት አለ። እነሱ እንደ ቱል መውሰድ ይቻላል። ርቀትን ለመለካት ደግሞ ለምሳሌ ሜትር ሊሆን ይችላል፣ ኦር ሌሎች ቱሎችን ልንጠቀም እንችላለን ማለት ነው። ሶስተኛው ዩኒት ያልነው ደግሞ ለምሳሌ ርቀት ከሆነ ሜትር ሊሆን ይችላል፣ ኦር ሴንቲሜትር ኦር ኪሎሜትር፣ ወይም ባጭሩ ስታንዳርድ ዩኒት ሊሆን ይችላል። ስታንዳርድ ዩኒት ማለት ታይም ከሆነ ሰከንድ፣ ሌንግዝ ከሆነ ሜትር፣ ማስ ከሆነ ኪሎግራም፣ እነዚህን ነገሮች። ስለዚህ ሶስት ኬ ኤሌመንቶች የሚላቸው እነዚህን ነው። እዚህ ጋር ለምሳሌ ኳንቲቲ አለን። ኳንቲቲ ሌንግዝ አለ፣ ማስ አለ፣ ታይም አለ። ኦኬ ጤን እዚህ ጋር ሜዠሪንግ ቱሎች አሉ። ሜዠሪንግ ቱል ማለት እዚህ ጋር ነሰሳሪ ሜዠሪንግ ቱል ያልናቸው እንደማለት ነው። ለምሳሌ ሌንግዝን ለመለካት ምን ልንጠቀም እንችላለን? ታብ ሜትር ወይም ሜትር ታብ። ታብ ሜትር ወይም ሜትር ታብ የምንለው ብዙ ጊዜ ታውቁታላችሁ። አናጺዎች የሆነ ነገር ለመለካት ይጠቀሙበታል። ይችን ነገር ታውቁታላችሁ። ቨርነር የሚባል ደግሞ ቨርነር ካሊፐር ይባላል። ቨርነር ካሊፐር ወይም ቨርነር ብዙ ጊዜ ሾፕ ላይ ወይም በአጭሩ ወርክሾፕ ላይ ነው የምታዩት። ሞስት ኦፍ ዘ ታይም ዩኒቨርሲቲ ሌብል ላይ ያሉ ሾፖች ምናምን እዛ ውስጥ ነው ልታገኙት የምትችሉ፣ ወይም ሌሎች ኢንዱስትሪዎች ላይ ነው ይህን ቨርነር ካሊፐር የሚባለውን መለኪያ የምታገኙት። በጣም አኪዩሬት ነው። እንደምታዩት እዚህ ላይ ቁጥር ይታያችኋል። ዲስታንሱን በዚህ ቁጥር ነው የሚያሳየው። የሚለካው ፓርት እዚህ ውስጥ ነው የሚገባው፣ እዚች ጋር ማለት ነው። ስለዚህ በዚህ ወይ ያሳየናል። ሌላው ደግሞ ማይክሮሜትር የሚባለውን በጣም ትንሽዬ የሆነችን ርቀት ለመለካት ነው የሚያገለግለው። ሞስት ኦፍ ዘ ታይም የሆነ ነገር ዲያሜትሩን ሊሆን ይችላል ኦር ቴክነሱን ለመለካት
እንጠቀምበታለን ማለት ነው። ይህም እንደነገርኳችሁ ወርክሾፕ ላይ ምናምን ነው፣ ዩኒቨርሲቲ ሌቭል ላይ ወይም ኢንዱስትሪዎች ላይ ነው የምታገኙት እንጂ ማንኛውም ቦታ ላይ ላታገኙ ትችላላችሁ። ነገር ግን ታብ ሜትር የሚባለውን የትኛውም ቦታ ልታዩት ትችላላችሁ ማለት ነው። ሁለተኛው ፊዚካል ኳንቲቲ ደግሞ ማስ ነው። ማስን ለመለካት የምንጠቀማቸው በርካታ ሜዠሪንግ ቱሎች አሉ። የመጀመሪያው ቢም ባላንስ ነው። ቢም ባላንስን እንግዲህ ሞስት ኦፍ ዘ ታይም ኤቭሪ ሾፕ ላይ ወይም የትኛውም ሱቅ ላይ ታዩታላችሁ ወይም ታገኙታላችሁ ማለት ነው፣ ቢም ባላንስ። ሌላው ዲጂታል ባላንስ አለ። ዲጂታል ባላንስ ደግሞ የተለያዩ ካምፓኒዎች ላይ የምናገኘው ነው። ሆስፒታል ላይ ሊሆን ይችላል፣ ኦር ሌሎች ኢንዱስትሪዎች ላይ ሊሆን ይችላል። እንግዲህ ዲጂታል ባላንስ የሚያነብልን እዚህ ጋር በቁጥር ነው። ላይክ አንድ ምሳሌ ልንገራችሁ። ለምሳሌ ክብደታችሁን ለመለካት ስትሞክሩ በየመንገዱ ቁጭ ብለው ክብደት የሚያስለኩ ልጆች አሉ። እነሱ የሚይዙት አይነት ነው ዲጂታል ባላንስ የምንለው። ልክ እንደዚህ በቁጥር ነው የሚያነበው ክብደቱን ማለት ነው። እዚህ ጋር ደግሞ አናሎግ ነው። አናሎግ ባላንስ። አናሎግ ባላንስ ደግሞ ከዚህ ጋር ተመሳሳይ ሆኖ ቁጥሩን የሚያነበው በአናሎግ ነው። እዚህ ላይ ቀስታለች፣ ልክ እንደ እጅ ሰዓት አይነት ነው። እዚህ ላይ እንደዚህ የተሽከረከረ ማሱን ያሳየናል ማለት ነው። እነዚህ ሶስት ነገሮች ማስን ለመለካት የምንጠቀምባቸው ሜዠሪንግ ቱሎች ናቸው ማለት ነው። ሶስተኛ ላይ የምናገኘው ደግሞ ታይም ነው። ታይም የተባለውን ፊዚካል ኳንቲቲ ለመለካት የምንጠቀምባቸው ኢንስትሩመንቶች አሉን ወይም ቱሎች። የመጀመሪያው ክሎክ ነው። ክሎክ እንደምታዩት ይሄ ክሎክ ሞስት ኦፍ ዘ ታይም የግድግዳ ሰዓት የምንለው አይነት ነው። የግድግዳ ሰዓት እሱ ታይምን ለመለካት እንጠቀምበታለን። እዚህ ጋር ደግሞ ስቶፕ ዋች። ስቶፕ ዋች ተመሳሳይነት አላቸው። እዚህ ጋር ስቶፕ ዋች የምንለው ደግሞ ለምሳሌ የሆነ ሰው እየሮጠ ነው ብንል ከሆነ ቦታ ተነስቶ ሆነ ቦታ እስኪደርስ ድረስ ታይም እንይዝለታለን። ልክ ሲጀምር ስታርት እንለውና ሲጨርስ ስቶፕ እንለዋለን። ኦኬ፣ ስለዚህ የፈጀበትን ታይም አወቅ ነው ማለት ነው። እሱ ስቶፕ ዋች ይባላል። ሌላኛው ደግሞ ዲጂታል ዋች ነው። ዲጂታል ዋች ልክ እንደዚህ በቁጥር የሚያነብልን ነው። በቁጥር የሚያነብልን ይሄን ለምሳሌ እጅ ሰዓትን ማለት እንችላለን። እጃችን ላይ የምጠቀመው ሰዓትም ከዲጂታል ዋች ነው የሚመደበው ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ወይም the three physical ኳንቲቲ የምንላቸው እንዴት እንደሚለኩ ኢንስትሩመንታቸው ወይም ቱላቸው ምን እንዳይመስል በዚህ way መረዳት ያስፈልጋል ማለት ነው ጋይስ። 21st century civilization is unthinkable without an appropriate measurement tool on which everyday life depends። እንግዲህ 21st century ስንል በ21ኛው መቶ ክፍለ ዘመን ማለት ነው። እንግዲህ በ21ኛው ክፍለ ዘመን ማለት አሁን ላይ እየኖርንበት ያለው ዘመን ማለት ነው። እጅግ በጣም ሊታሰቡ የማይችሉ አፕሮፕሪየት የሆኑ ሜዠሪንግ ቱሎች እየተፈበረኩ እንደሆነ ነው የሚያመላክተው ማለት ነው። and here modern society simply could not exist without measurement። አሁን እንግዲህ ሞደርን ሶሳይቲ የምንለው ናይዳይስ ላይ ያለው ሶሳይቲ ወይም ማህበረሰብ ነው። እነዚህን ቱሎች ይጠቀማል። ለምሳሌ ሰዓትን ይጠቀማል። የትኛውም ላይ የተጠቀሱ ሰዓቶችን ይጠቀማል። ባላንሶችን ይጠቀማል ማስን ሜዠር ለማድረግ። እንዲሁም ሌንግዝን ለመጠቀም ታብ ሜተር ሊሆን ይችላል ኦር ዋት ኮል ኢት እና ቫርነር ካሊፐር ሊሆን ይችላል ኦር ማይክሮሜትር ሊጠቀም ይችላል ማለት ነው። ስለዚህ አሁን ሶስት ነገሮች እያንዳንዳቸውን ማየት እንጀምራለን ማለት ነው። ሌንግዝን፣ ማስን እና ታይምን እንዴት ሜዠር እንደምናደርግ ማለት ነው። የመጀመሪያው ሜዠሪንግ ሌንግዝ ነው። when you are measuring the length of an object you are comparing it with standard length። ስታንዳርድ ሌንግዝ ጋር ምን እያደረግን ነው? እያወዳደርን ነው ማለት ነው። the SI unit of length is meter which is represented by small m as we discussed before። እንግዲህ ከዚህ በፊት እንደተወያየ ነው የሌንግዝ SI ዩኒት ሜትር ነው። there are also non-SI units of length like millimeter, centimeter and kilometer። ስለዚህ ሜዠር በምናደርግበት ጊዜ ሜዠር ያደረግነውን ነገር ከማን ጋር ነው የምናወዳድረው? ከስታንዳርዱ ጋር። ለምሳሌ ለክተነው በሚሊሜትር ከሆነ ይመጣልን፣ በጣም ትንሽ ከሆነ ይሄን ያህል ሚሊሜትር፣ ሚሊ ካልን በኋላ ሜትር። ስለዚህ ሚሊ የሚል ፕሪፊክስ በማስቀመጥ ከሜትር ጋር አወዳደር ነው፣ ኮምፔር አደረግነው ማለት ነው። ሴንቲሜትር ብለን ለክተን ከሜትር ጋር ሴንቲ የሚል ፕሪፊክስ በማስቀመጥ ከኦሪጂናሉ ከኤስአይ ዩኒቱ ጋር ምናል ነው አወዳደር ነው። ኪሎሜትርን ምስል ልክ እንደዛ እያደረግን ኮምፔር የምናደርግበት ወይ ነው ማለት ነው። ኦኬ ወይም ለምሳሌ በራሱ በሜትር ራሱ ብንለካው ለከተነው ለምሳሌ 4.5 ሜትር
ብንል ሜትር የምትለዋ ነገር ጋር ምን እያደረግን ነው? እያወዳደርነው ነው ማለት ነው። ስለዚህ ኮምፔሪንግ ነው። ኮምፔሪንግ ሜዠሪንግ ስንል ኮምፔሪንግ ነው። ኮምፔር የምናደርገው ከማን ጋር ነው? ከስታንዳርድ ዩኒቱ ጋር ማለት ነው። ሶ ፕሮሰስም ነው። And here there is a key point or key concepts. Measurement of any physical quantity involves comparison of a certain basic arbitrary chosen internationally accepted reference standard unit called unit. ስለዚህ ሜዠርመንት ስንል ፊዚካል ኳንቲቲዎችን የማወዳደር ፕሮሰስ ነው። ከማን ጋር ነው የምናወዳደረው ካል ከስታንዳርድ ዩኒት ጋራ ማለት ነው። ከስታንዳርድ ዩኒት ጋራ ኮምፔር የምናደርግበት ወይ ነው ሜዠርመንት የምንለው። እዚህ ጋር እንግዲህ በርካታ የተዘረዘሩ ቱሎች አሉ። ስታንዳርድ ሌንግዝ ሜዠሪንግ ኢንስትሩመንት ናቸው። እዚህ ላይ የምትዋቸው ነገር ከላይ ለምሳሌ ሶስቱን ነገሮች አይተናል። ለምሳሌ እዚህ ላይ ሜትር ታብ ወይም ታብ ሜትር ነው። ቨርነር ካሊፐር፣ እዚህ ጋር ማይክሮሜትር የሚባል አለ። እዚህ ጋር ራሱ ሜትር እንለዋለን። ብዙ ጊዜ ልብስ የሚሰፉ ሰዎች አንገታቸው ላይ አርገውት የምታዩት ነገር ነው ይሄ ሜትር። ይሄ ደግሞ ይሄም ራሱ ሜትር ነው፣ መለኪያ ሜትር ነው። ብዙ ጊዜ እነዚህ መሐንዲሶች ምናምን የሆነ ቦታ ርቀትን ቦታ በሚሰፍሩበት ጊዜ የሚጠቀሙት ነው ማለት ነው። እዚህ ጋር ደግሞ ተመልከቱ፣ ልክ አንግልን ሜዠር ለማድረግ የሚጠቀሙበት መለኪያ ነው ማለት ነው። ባጭሩ እዚህ ላይ አንግልን በርቀት ማለት ነው። እዚህ ላይ እንደምታዩቸው የተለያዩ እንትኖች አሉ፣ ዩኒቶች አሉ እዚህ ጋር። ስለዚህ በአጠቃላይ እዚህ ላይ የተዘረዘሩት ቱሎች ሌንግዝን ለመለካት የምንጠቀምባቸው ቱሎች ናቸው ማለት ነው። ሌንግዝን ደግሞ ዲፋይን ስናደርግ ሌንግዝ is one of the fundamental or basic physical quantity which describes the distance between two points. በሁለት ፖይንቶች መካከል ያለውን ዲስታንስ ወይም ርቀት ዲስክራይብ ለማድረግ ወይም ለመግለጽ የምንጠቀምበት ፋንዳሜንታል ወይም ቤዚክ ፊዚካል ኳንቲቲ ነው ይለናል ማለት ነው። ሌንግዝን ከዚህ ቀደም በባለፈው ክላሳችንም አይተነዋል። and here there is a definition. Every physical quantity can be represented by its numerical value and unit. እንግዲህ ፊዚካል ኳንቲቲ ስንል በምን ሊለካ ይችላል? በኒውሜሪካል ቫልዩ እንዲሁም በዩኒት ሊለካ ይችላል ማለት ነው። ምን ለማለት ነው? ለምሳሌ 1 ሜትር ስንል 1 ኒውሜሪካል ቫልዩ ነው፣ ሜትር ስንል ደግሞ ዩኒት ነው። 5 ኪሎ ግራም ስንል 5 ኒውሜሪካል ቫልዩ ነው፣ ኪሎ ግራም ደግሞ ዩኒት ነው ማለት ነው። So measurement is a combination of an unknown quantity with a known fixed unit quantity. እንግዲህ ሜዠርመንት ምን እንደሆነ ከላይ አይተናል። ኮምፓሪዥን ነው ባጭሩ። ኮምፓሪዥን ወይም ኮምፔር የማድረግ ስራ ነው። አንናውን ቫልዩን ከናውን ቫልዩ ወይም ከስታንዳርድ ዩኒቱ ጋር የማወዳደር ስራ ነው ሜዠርመንት የምንለው። it consists of two parts. ሁለት ነገሮችን ይዟል። የመጀመሪያው the unit ነው and the number indicating how many times or how many units are in the quantity being measured. እንግዲህ ሜዠር በምናደርግበት ጊዜ ሁለት ነገሮች አሉ። የመጀመሪያው ዩኒት ነው፣ ዩኒት ወይም የምንለካበት ማለት ነው። ሁለተኛው ኑሜሪካል ቫልዩ ወይም ቁጥሩ ነው። እንደነገርኳችሁ የምንለካው ክብደት ሊሆን ይችላል፣ ኦር ሌንግዝ ሊሆን ይችላል፣ ኦር ታይም ሊሆን ይችላል። ስለዚህ ለምሳሌ ታይምን እንደ ኤግዛምፕል ብንወስድ 5 ሃወር አልኩኝ። ለምሳሌ 5 ሃወር 5 ኑሜሪካል ቫልዩ ነው፣ ኦኬ ቁጥሩ ነው። ሃወር የምለው ደግሞ ዩኒት ነው። ስለዚህ ሁለት ነገሮችን ይዟል ማለት ነው። ኦኬ እነዚህ ነገሮች እንደያዘ መረዳት ያስፈልጋል። እዚህ ላይ ለምሳሌ the length of a table 3 ሜትር ቢል 3 is the numerical value or magnitude ይባላል። ኑሜሪካል ቫልዩ ወይም ማግኒቲዩድ መጠኑ ማለት ነው። ሜትር ደግሞ ስታንዳርድ ዩኒት ነው ማለት ነው። በዚህ መንገድ መረዳት ያስፈልጋል ማለት ነው። So length is a fundamental physical quantity that describes the distance between two points and its SI unit is ሜትር ነው ብለን እንወስዳለን ማለት ነው። ስለዚህ ሜዠሪንግ ሌንግዝን በዚህ መንገድ ነው የምንረዳው ማለት ነው። ቀጣይ የምናገኘው ደግሞ ሜዠሪንግ ማስ ነው። ማስን እንዴት ሜዠር እናደርጋለን? Measuring mass is a day-to-day activity in human life. People in various parts of the world measure mass of an object in different way. Okay? እዚህ ጋር ደግሞ ማስን ሜዠር ስናደርግ ሁሌ ነው የምናደርገው። ባይ ዘ ወይ ማስን ሜዠር ስናደርግ ለምሳሌ ሱቅ ላይ ስኳር ልንገዛ እንችላለን፣ ቡና ልንገዛ እንችላለን፣ ብዙ ነገር። ስለዚህ ማሱን ሜዠር እናደርጋለን። ለዛ ነው ዴይ ቱ ዴይ አክቲቪቲ ነው ወይም ዴይሊ አክቲቪቲ ነው የምንለው ማለት ነው። ስለዚህ ሰዎች የተለያየን ነገር በተለያየ መንገድ ሲለኩ ልናይ እንችላለን ማለት ነው መጠነቁስን። ስለዚህ እዚህ ጋር ዲፋይን እናደርጋለን ማስን። ማስ is a basic physical quantity like that of length
and it's defined as the amount of matter contained in it ይለዋል። እንግዲህ ማስ ምንድነው ካል the amount of matter contained in it. okay so በዚህ way define ታደርጋላችሁ። the SI unit of mass is kilogram ከዚህ ቀደም አውርተንበታል። ኪሎግራም የማስ SI ዩኒት ነው። there are so many non-SI units used to measure the mass of an object ለምሳሌ ሚሊግራም ኪሎግራም ቶን ምናምን እያል ጠቅሰናል። ግን ኪሎግራምን የኤስአይ ዩኒት ነው። ስለዚህ እነዚህ ነን ኤስአይ ዩኒት ይባላሉ። እነ ሚሊግራም እነ ቶን ኢቭን ኩንታል እነዚህ ነገሮች ነን ኤስአይ ናቸው። and the scientific why mass is measured by an instrument called beam balance beam balance እንግዲህ ማስን ሜጀር ለማድረግ የምንጠቀምበት ቱል ወይም ኢንስትሩመንት ነው። እዚህ ላይ ጥንቃቄ አድርጉ ምላችሁ ምን ላይ ነው? ኢንስትሩመንትን ከዩኒት ጋራ እንዳይወዛገብባችሁ ማለት ዩኒት ሌላ ነገር ነው፣ ሜጀሪንግ ኢንስትሩመንት ደግሞ ሌላ ነገር ነው። ለምሳሌ የማስ ኤስአይ ዩኒት ምንድነው ተብሎ ሲጠየቅ አንዳንድ ሰው ቢም ባላንስ ሊል ይችላል። beam balance is not a unit for mass, but beam balance is simply an instrument used to measure the mass of an object. So beam balance is not a unit, rather it's an instrument or a tool. So you have to understand like that. Here look, there are different beam balances. Electronic beam balance, simple beam balance, or local beam balance. እንግዲህ ብዙ አይነት ቢም ባላንሶች እዚህ ጋር ታያላችሁ። እነዚህ ቢም ባላንሶች ማስን ሜጀር ለማድረግ የምንጠቀምባቸው ነገሮች ናቸው ወይም ቱሎች ወይም ኢንስትሩመንት ናቸው ማለት ነው። so mass is a physical quantity or a basic or a fundamental physical quantity is defined as the amount of matter contained in it or contained in a body, and its SI unit is kilogram, and there are so many non-SI units for measuring mass like ton, quintal, milligram, and the like. ስለዚህ በዚህ መንገድ መረዳት ያስፈልጋል። so ማስን የን ያክል ካልን ቀጣይ የምናገኘው ደግሞ measuring time ነው። how long does it take from the sun to rise and set in your location? Do the people in your locality uses the sunset and sunrise as a time measuring device? ተመልከቱ እዚህ ላይ እንግዲህ how long ሲል ብዙ ጊዜ ታይምን ነው የሚጠይቀው። ለምሳሌ ፀሐይ ወጣ ለመግባት ምን ያክል ጊዜ ይፈጅባታል ከተባለ ምን ያክል ጊዜ ይፈጅባታል? almost 12 hour 12 ሰዓት ይፈጅባታል ማለት እንችላለን። ጠዋት ላይ ትወጣለች፣ ማታ ላይ ትገባለች። ስለዚህ almost ቀኑ ማለት ነው። ቀኑ ደግሞ 12 ሰዓት ነው። እንደዛ ብለን መጥቀስ እንችላለን። በአካባቢያችሁ ግን የፀሐይ መውጣትና መግባትን በመጠቀም ጊዜ የሚለካ ሰው አይታችሁ ታውቃላችሁ ይላል? ያ እናውቃለን። ጥላችንን በመጠቀም ለምሳሌ ፀሐይኛ ጋር ስትወጣ ጥላ ይጥላል። ጥላችንን በመጠቀም ታይምን ኤክስፕረስ ልናደርግ እንችላለን። ስለዚህ ትራዲሽናል way of measuring time ነው። so people in a rural part of Ethiopian traditionally use the position of the sun or the position of the shadow of their house or tree to estimate the time. እንግዲህ በአካባቢያችን ስፔሻሊ ገጠራማው አካባቢ ላይ ባህላዊ የሆነ መልኩ ፀሐይን ለጊዜ መለኪያነት ተጠቀሙባታል። ለምሳሌ ፀሐይ ስትወጣ በማየት ስንት ሰዓት እንደሆነ ስትገባ በማየት ወይም የቤታቸውን ጥላ በመጠቀም የዛፍ ጥላን በመጠቀም ሰዓትን ኤስቲሜት ያደርጋሉ ወይም ይገምታሉ ይለናል። so the use of the sunrise and the sunset as a time measuring device is called sinusoidal. ኦኬ የፀሐይ መግባትን ወይም የፀሐይ መውጣትን በመጠቀም ጊዜን የምንለካበት ሂደት ምን እንለዋለን? sinusoidal. however this way of measuring time has no standard and is not accurate. እንግዲህ የፀሐይን መውጣትና መግባት ተከትለን የምንለካው ታይም አኩሬት አይደለም። ለምሳሌ የሆነን ጥላ በመጠቀም ታይምን ለመገመት ወይም ኤስቲሜት ለማድረግ ብንሞክር ፀሐይ sometimes ወደ ሰሜን አቅጣጫ ትሄዳለች፣ sometimes ደግሞ በኢኩዌተር በኩል ትሆናለች፣ sometimes ወደ ደቡብ ትሄዳለች። ይሄ ለምሳሌ
ጂኦግራፊ ላይ የምትማሩት ነገር ይሆናል ማለት ነው። ወደ ሰሜናዊ ንፍቀ ክበብ ስትሆን የካንሰር መስመር ካፕሪኮርን በምድር ወገን ምናምን የሚል ነገር አለ። በእሱ ጊዜ ምን ይሆናል? ከታች ከላይ ይላል። ስለዚህ ጥላው ትክክል ላይሆን ይችላል። ሶ ኢትስ ናት አኩሬት እንላለን ማለት ነው። አኩሬት አይደለም። Time is a basic physical quantity like that of mass and length. It describes the duration between the beginning and end of an event. እንግዲህ የሆነ ድርጊት የተጀመረበትንና ያለቀበትን duration ወይም ቆይታ የሚገልጽልን ታይም ወይም ጊዜ እንለዋለን። The SI unit is second. The commonly used non-SI unit of time are minute, hour, day, week, month, year, decade, century, millennium እያል መጥቀስ እንችላለን። እነዚህ non-SI unit of measuring time ናቸው ማለት ነው። እዚህ ጋር እንግዲህ እንደምታዩቸው different scientific time measuring device ይላቸዋል። ስቶፕ ዋች፣ ዲጂታል ክሎክ፣ አናሎግ ክሎክ ላይ አይተናቸዋል። እነዚህ ነገሮች ታይምን ሜዠር ለማድረግ እንጠቀምባቸዋለን። እንግዲህ ኮንሰፕታችን ምንድነው? Time is a basic or fundamental physical quantity. It describes the duration between the beginning and end of an event, and the SI unit of time is second ብለን ጀነራላይዝ ማድረግ እንችላለን ማለት ነው። ስለ ታይም የተረዳነውን ነገር ከዛ ቀጥሎ እንግዲህ ይሄ ቶፒክ ስለምንድነው እያወራን ያለን? ሜዠርመንት ኤንድ ሴፍቲ ሚል ስለሆነ አሁን ደግሞ ሜዠርመንትን ከጨረስን በኋላ ሴፍቲ፣ ላብራቶሪ ሴፍቲ ሩል የሚባሉ አሉ። ላብራቶሪ ውስጥ ገብተን ዝም ብለን እንደፈለግን አይደለም የምንሆነው። ሴፍቲ ሩሎች አሉ። እነዛን ሴፍቲ ሩሎች አፕላይ በማድረግ ነው ውጤታማ የሆነ ሜዠርመንት ልናካሄድ የምንችለው ማለት ነው። So a systematic and careful laboratory work is an essential part of any science program. Since laboratory work is the key to progress in science. እንግዲህ ሳይንስ ላይ እንደ ሳይንስ ውጤታማ ሊያደርግ የሚችል ላብራቶሪ ላይ የሚሰሩ ስራዎች ናቸው። ስለዚህ ላብራቶሪ ውስጥ በሚሰራበት ጊዜ ሲስተማቲክ እና ኬርፉል በሆነ way መሆን መቻል አለበት። So the equipment and apparatus you use involve various safety hazards just as they do for working physicists. ልክ ፊዚስቶች እንደሚሰሩት ላብራቶሪ ውስጥ ስራ በሚሰሩበት ጊዜ አፓራተሶችና ኢኩፕመንቶችን በጥንቃቄ ሴፍቲ በተሞላበት መልኩ መጠቀም አስፈላጊ ነው ማለት ነው። Students should follow the general laboratory safety guidelines so that working in physics laboratory can be safe and enjoyable process of discovery. Okay? ስለዚህ ላብራቶሪ ውስጥ በመንሰራበት ጊዜ ደስ ብሎን ውጤታማ ሆነን እንድንሰራ ሴፍቲ ሩሎችን ማክበር ያስፈልጋል። ለምሳሌ ሴፍቲ ሩል የምንላቸው always wear a lab safety goggles. ኦኬ ላብራቶሪ ላይ በመንሰራበት ጊዜ እንግዲህ ጎግል የሆነ መነጽር የመሰለ ነገር እሱን ማድረግ መቻል ይኖርብናል። avoid wearing baggy clothes, bulky jewelry, dangling bracelets, open-toed shoes or sandals ይላል። እዚህ ላይ እንግዲህ ለምሳሌ ነጠላ ጫማ ወይም ሳንደል የምንላቸው ስሊፐር ጫማዎችን ማድረግ አያስፈልግም። ብራስሌት የሚባሉ ወይም ለምሳሌ ጌጣጌጥ የሚባሉ እጅ ላይ የሚደረጉ ሊሆን ይችላሉ። ጄውለሪ ጆሮ ላይ የጆሮ ጌጥ ሊሆን ይችላል። ብቻ ብዙ አላስፈላጊ የሆኑ ነገሮች መደረግ እንደሌለባቸው ይነግረናል ማለት ነው እዚህ ጋር። ከዛ ኔክስት ኔቨር walk alone in the laboratory. ኦኬ ላብራቶሪ ውስጥ ብቻችንን መስራት የለብንም። ኔቨር work alone in the laboratory. ላብራቶሪ ውስጥ እንግዲህ ቲም ወርክ ያስፈልጋል እያለን ነው። only books and notebooks needed for the experiment should be in the lab. ላብራቶሪ ውስጥ እንግዲህ የሚያስፈልጉ መጽሐፎች ምንድናቸው? books and notebooks needed for experiment should be used in the library. I mean the laboratory. ላብራቶሪ ውስጥ የሚያስፈልግ መጽሐፍና አንድ ቡክ አለ ወይም ኖትቡክ አለ። እሱ ብቻ ነው የሚያስፈልግ። እሱን መጠቀም አስፈላጊ ነው ወይም እንደ ማንዳተሪ ነው ይለናል። ሌላው ደግሞ read about the experiment before entering to the lab. ወደ ላብ ከመግባታችን በፊት ምን ማድረግ አለብን? ስለ ኤክስፐሪመንቱ ማወቅ መቻል አለብን። ኦኬ ፕሮሲጀሮች አሉ። እነሱን ፕሮሲጀሮች ማወቅ ያስፈልጋል ማለት ነው። ዝም ብለን ዘው ብለን ወደ ኤክስፐሪመንቱ የምንገባበት ሂደት መኖር የለበትም። do not eat, drink, apply cosmetics or chew gums in ላብራቶሪ ውስጥ መመገብም ሆነ መጠጣት ወይም ኮስሞቲክ ነገሮችን መቀባባት ማስቲካ ማኘክ ምናምን በጣም ፈጽሞ የተከለከለ ነው። ምክንያቱም ላብራቶሪ ውስጥ የፊዚክስ ላብራቶሪ ብቻ ሳይሆን
ሌላ ለምሳሌ የኬሚስትሪ ላቦራቶሪ፣ የባዮሎጂ ላቦራቶሪዎች ምናምን አሉ። ኬሚካሎች ናቸው ውስጥ ያሉት። በምንመገብበት ጊዜ በምንጠጣበት ጊዜ እነዛ ኬሚካሎች አብረው ወደ ውስጣችን ሊገቡ ይችሉና ፋይናሊ ሊጎዱን ይችላሉ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ኔቨር ቴስት ኬሚካል ዱ ኖት ታች። ኬሚካሎችን መንካት አያስፈልግም፣ ማሽተትም አያስፈልግም። በጣም አደገኛ ናቸው፣ መቅመስም አያስፈልግም። then report all accidents to the teacher immediately no matter how minor okay አክሲደንት ከደረሰ ይነስም ይብዛም አክሲደንቱ ትንሽም ይሁን ትልቅ ወደ ለቲቸራችሁ ሪፖርት ማድረግ መቻል እንዳለባችሁ ይናገራል። exercise question which working with electrical equipment okay exercise ማድረግ አለብን ወይም ልምምድ ማድረግ አለብን። perform only those experiments authorized by the teacher በመምህራችሁ ፍቃድ ያገኛችሁትን ኤክስፐሪመንት ብቻ ነው ማድረግ የምትችሉት። ከዛ ውጭ ያለ ኤክስፐሪመንት ማድረግ የተከለከለ ነው። then finally wash hands thoroughly after participating in any laboratory activity እንግዲህ የትኛውም ላቦራቶሪ አክቲቪቲ ላይ ከተሳተፋችሁ በኋላ እጃችሁን መታጠብ እጅግ በጣም አስፈላጊ ነው ይላል። እንግዲህ እነዚህ ሴፍቲ ናቸው። ሶ የመጀመሪያው ቶፒክ ሜዠርመንት ኤንድ ሴፍቲ የሚለው ይህን ይመስላል። አይ ሆፕ ክሊር እንደሆነ ተስፋ አደርጋለሁ። ያልገባችሁና ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ አስቀምጡልኝ ማለት ነው። የምታስቀምጡትን እያንዳንዱን አይዲያ ተቀብዬ የማነበው ነው የሚሆነው ማለት ነው። ሁለተኛው ቶፒካችን በጣም ኢምፖርታንት የሚባል ቶፒክ ነው ደግሞ ክላሲፊኬሽን ኦፍ ፊዚካል ኳንቲቲስ። ክላሲፊኬሽን ኦፍ ፊዚካል ኳንቲቲስ። ፊዚካል ኳንቲቲ እንግዲህ ዩኒታችንን ፊዚካል ኳንቲቲ ብሎ ነው የሚጀምረው። ፊዚካል ኳንቲቲ is anything that you can measure ሊለካ የሚችል ማንኛውም ነገር ፊዚካል ኳንቲቲ ይባላል። ለምሳሌ ሌንግዝ አለን፣ ቴምፕሬቸር አለን፣ ዲስታንስ፣ ታይም አር ፊዚካል ኳንቲቲስ። ኦኬ ፊዚካል ኳንቲቲዎች ናቸው እንግዲህ እነዚህ ነገሮች። so quantity that can be measured directly or indirectly are so known as ምን ይባላል? ፊዚካል ኳንቲቲ። ቀጥተኛ በሆነ መንገድ ሊሆን ይችላል ወይም ቀጥተኛ በሆነ መንገድ ሊሆን ይችላል። ልንለካው የምንችለው ነገር ከሆነ ምን ይባላል? ፊዚካል ኳንቲቲ እንለዋለን። ለምሳሌ እስካሁን የዘረዘርናቸው ታይም ሜዠሬብል ነው፣ ሊለካ ይችላል። ማስ ሜዠሬብል ነው። ዲስታንስ ወይም ሌንግዝ ሜዠሬብል ነው። ብዙ ነገሮች እነ ቮሊዩም፣ እነ ኤሪያ፣ እነ ፎርስ፣ እነ ወርክ፣ እነ ፕሬዠር እነዚህ በሙሉ ፊዚካል ኳንቲቲ ይባላሉ። ሜዠሬብል ናቸው፣ ሊለኩ ይችላሉ። የሚለኩበት መንገድ ግን ዳይሬክትሊ ወይም ኢንዳይሬክትሊ ሊሆን ይችላል ማለት ነው። so physical quantity can be classified into two parts the fundamental or basic physical quantity and derived physical quantity ብለን በሁለት ልንከፍላቸው እንችላለን። ፋንዳሜንታል ወይም ቤዚክ ፊዚካል ኳንቲቲ ምንላቸው በብዛት 7 ናቸው። ተዝቀደም አይተናቸዋል ፓርት 1 ላይ። ድራይቭድ ምንላቸው ደግሞ በጣም በርካቶች ናቸው። ከየነው ድራይቭ የሆኑት ከፋንዳሜንታሎች ማለት ነው። so fundamental or basic physical quantity are physical quantity which can be measured directly በቀጥታው ነው የሚለኩት። ዳይሬክትሊ ነው ሜዠር የሚደረጉት። they cannot be described in terms of other physical quantity በሌላ ፊዚካል ኳንቲቲ ሊገለጹ አይችሉም፣ በራሳቸው ነው የሚለኩት። so the unit used to measure the fundamental physical quantity is called fundamental unit fundamental physical quantityዎችን ለመለካት የምንጠቀመው ዩኒት fundamental ዩኒት ወይም ቤዚክ ዩኒት ይባላል ማለት ነው። ቤዚክ ዩኒት it does not depend on any other unit በየትኛውም ዩኒት ዲፔንድ ሊሆን አይችልም። ብዛታቸው 7 ናቸው። there are 7 fundamental or basic physical quantities እዚህ ጋር ተመልከቱ 1 2 3 4 5 6 7 ሌንግዝ አለን፣ ሲምፕል ኤል ነው። ማስ አለን በኤም፣ ታይም ቲ፣ ቴምፕሬቸር ቲ፣ ካረንት አይ፣ አማውንት ኦፍ ሰብስታንስ ኤን፣ ሉሚኖስ ኢንተንሲቲ አይቢ በዚህ ይወከላል። ዩኒታቸው ወይም ቤዚክ ዩኒታቸው ለሌንግዝ ሜትር አለኝ በኤም ሪፕሬዘንት ይደረጋል። የማስ ኪሎግራም ነው ኬጂ ነው። የታይም ሰከንድ ነው። የቴምፕሬቸር ካልቪን ነው። የከረንት አምፒር ነው። የአማውንት ኦፍ ሰብስታንስ ሞል ኤንድ የአማውንት የሉሚኖስ ኢንተንሲቲ ደግሞ ካንዴላ ወይም ሲዲ ነው። ኦኬ ስለዚህ እነዚህ the 7 basic or fundamental physical quantities ይባላሉ። እነዚህ በመጠቀም በርካታ የሆኑ derived physical quantityዎችን እናወጣለን ማለት ነው። derived so here derived physical quantity which depends on one or more fundamental physical quantity
for their measurement are called derived physical quantity። እንግዲህ ፋንዳሜንታል ፊዚካል ኳንቲቲዎችን ዲፔንድ በመሆን መለካት የሚችሉ ከሆኑ ድራይቭድ እንላቸዋለን። ከየነው ድራይቭድ የሆኑት ከፋንዳሜንታል ወይም ከቤዚክ ፊዚካል ኳንቲቲ ነው ማለት ነው። the unit of derived quantity which depends on the fundamental unit for their measurement are called derived unit ይባላሉ። ዩኒታቸው ድራይቭድ ዩኒት፣ ኳንቲቲዎች ደግሞ ድራይቭድ ፊዚካል ኳንቲቲ ይባላሉ። ምሳሌ ኤሪያ አለ፣ ቮሊዩም፣ ደንሲቲ፣ ስፒድ are some example of derived physical quantity። ለምሳሌ እስኪ እዚህ ላይ እናያቸው። speed is a derived physical quantity, density, acceleration, force, work, pressure እነዚህ ፊዚካል ኳንቲቲ ሆነው ምን አይነት ፊዚካል ኳንቲቲ ድራይቭድ ናቸው። ሲምቦላቸው ስፒድ በቪ፣ ደንሲቲ በርሆ፣ አክሰለሬሽን በኤ፣ ፎርስ በኤፍ፣ ወርክ በደብሊው፣ ፕሬሸር በፒ። ፎርሙላ አላቸው። ፎርሙላቸው ከየት ነው የመጣ ካልን ከፋንዳሜንታል። ለምሳሌ ስፒድ ማለት ዲስታንስ ኦቨር ታይም ነው። በት ዲስታንስ እና ታይም ፋንዳሜንታል ናቸው። ዲስታንስ ማለት ሌንግዝ ማለት ነው። ደንሲቲ ማስ ኦቨር ቮሊዩም ነው። ማስ ኤንድ ቮሊዩም። ማስ ፋንዳሜንታል ነው። ቮሊዩም አሁንም ድራይቭድ ነው። ቮሊዩም ደግሞ ሌንግዝ ታይምስ ሌንግዝ ነው። ከሌንግዝ ነው የወሰደው ቮሊዩም። አክሰለሬሽን ቬሎሲቲ ኦቨር ታይም ነው። ታይም ምንድነው? ፋንዳሜንታል ነው። ቬሎሲቲ ደግሞ ድራይቭድ ነው። ቬሎሲቲ አሁንም ሌላ ፎርሙላ አለ። ፎርስ ማስ ታይምስ አክሰለሬሽን፣ ማስ ኢዝ ፋንዳሜንታል፣ ይሄ ደግሞ ድራይቭድ ነው። ከየት ድራይቭድ እንደሆነም የራሱ እንትን አለው። ወርክ ፎርስ ታይምስ ዲስፕሌስመንት ኤንድ ፕሬሸር ፎርስ ኦቨር ኤሪያ። ስለዚህ እነዚህን ፎርሙላዎች በመጠቀም እነዚህን ድራይቭድ ፊዚካል ኳንቲቲዎች ኢንዳይሬክትሊ ነው ካልኩሌት የምናደርጋቸው ማለት ነው። ኢንዳይሬክትሊ፣ ሰባቶች ግን ዳይሬክትሊ ነው። ዩኒታቸውም ልክ በዚህ ዲስታንስ ለምሳሌ ሜትር ስለሆነ ሜትር፣ ታይም ሰከንድ፣ ሜትር ኦቨር ሰከንድ። ማስ ኦቨር ቮሊዩም ማስ ኪሎግራም ነው። ቮሊዩም ደግሞ ሜትር ኪዩብ ነው። ኪሎግራም ኦቨር ሜትር ኪዩብ። አሁንም እዚህ ላይ ማስ ታይምስ አክሰለሬሽን ኒውተን ወይም ኪሎግራም ሜትር ፐር ሰከንድ ምናምን እያልን እዚህ ላይ የተቀመጡ ነገሮችም አሉ። ዩኒታቸው ማስ ፐር ሰከንድ አሚን ሜትር ፐር ሰከንድ አለን። ኪሎግራም ፐር ሜትር ኪዩብ፣ ሜትር ፐር ሰከንድ ስኩዌር፣ ኪሎግራም ሜትር ፐር ሰከንድ ስኩዌር፣ ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር፣ ኪሎግራም ሜትር ሰከንድ ስኩዌር። እነዚህ ሲምቦል ኦፍ ዘ ዩኒት ናቸው ለነዚህ ለተሰጡት ድራይቭድ ኳንቲቲዎች ማለት ነው። ሌላው ደግሞ አሁንም ኳንቲቲን በሁለት ልንከፍለው እንችላለን። ቅድም ላይ ፋንዳሜንታል እና ቤዚክ ብለን ፋንዳሜንታል እና ድራይቭድ ብለን፣ እዚህ ደግሞ ስኬላር እና ቬክተር ብለን እንከፍላለን። ፊዚካል ኳንቲቲ ካን አልሶ ቢ ክላሲፋይድ አስ ስኬላር ኤንድ ቬክተር ፊዚካል ኳንቲቲ። ሰም ፊዚካል ኳንቲቲ አር ዲስክራይብድ ኮምፕሊትሊ ባይ ነምበር ኤንድ ዩኒት። አንዳንድ ፊዚካል ኳንቲቲ በቁጥርና በዩኒት ብቻ ይለካሉ። አንዳንዶች ደግሞ አቅጣጫም አላቸው። አቅጣጫ እዚህ ላይ ነምበሩ ማግኒቲዩድ ይባላል። ዩኒት አለ፣ ዩኒቱ ነው። ዳይሬክሽን ካለው ሌላኛ ሜዥርመንት። ለምሳሌ እዚህ ላይ ተመልከቱ። ስኬላር እና ቬክተር ብለን ለሁለት ከፍልናቸው ፊዚካል ኳንቲቲዎችን። ልዩነቱ እዚህ ላይ ላስረዳ። ስኬላር የምንለው ማግኒቲዩድ እና ዩኒት ብቻ ነው ያለው፣ ነምበር እና ዩኒት ብቻ ማለት ነው። ስኬላር ኳንቲቲ ፊዚካል ኳንቲቲ which has only magnitude but not direction። ማግኒቲዩድ እና ዩኒት አለው፣ ዳይሬክሽን ግን የለው። ቬክተር ከሆነ ደግሞ የዚህ ተቃራኒ ምን አለው? ማግኒቲዩድ አለው፣ ዩኒት አለው፣ ምንም አለው፣ ዳይሬክሽንም አለው ማለት ነው። ስለዚህ ስኬላር ኳንቲቲ የምንለው ለምሳሌ ዲስታንስ አለኝ፣ ማስ አለኝ፣ ታይም አለኝ፣ ቴምፕሬቸር አለኝ፣ ኢነርጂ አለኝ። ለምሳሌ ቴምፕሬቸር ወይም ታይም ለምሳሌ 5 ሰዓት ብል 5 ሰዓት አቅጣጫ አለው የለውም። ሌንግዝን ለምሳሌ 5 ሜትር ብል አቅጣጫ አለው የለውም። ኦኬ። ቬክተር ፊዚካል ኳንቲቲ የምንላቸው ደግሞ which has both magnitude and direction ነው። ዳይሬክሽንም ማግኒቲዩድም ያለው ነው። ለምሳሌ 5 ኪሎ ሜትር ፐር ሃወር፣ ለምሳሌ ቬሎሲቲን መለካ ብፈልግ 5 ኪሎ ሜትር ፐር ሃወር ቱ ኢስት ብል ወደ ምስራቅ 5 ኪሎ ሜትር ፐር ሃወር ሄደ ካልኩኝ አቅጣጫ አለው። 600 ሜትር ወደ ሰሜን ግባ ቢል ሰሜን የሚል ነገር ስላለው አቅጣጫ አለው ማለት ነው። ስለዚህ ቬክተር ኳንቲቲ ይባላል። ቬክተር ኳንቲቲ ለምሳሌ ዲስፕሌስመንት፣ አክሰለሬሽን፣ ፎርስ እነዚህ አቅጣጫ ያላቸው ናቸው። ፎርስ ለምሳሌ አሁን ኃይል ነው፣ መግፋት ወይም መሳብ ነው። ስንገፋ ወደ ሆነ አቅጣጫ ነው የምንገፋው፣ ስንስብም ወደ ሆነ አቅጣጫ ነው የምንስበው። ስለዚህ አቅጣጫ አለው።
አክሰለሬሽን ወይም ሽምጠጣ ምንለው እሱ በራሱ አቅጣጫ አለው። ወደሆነ አቅጣጫ ሸመጠጠ እንላለን። ዲስፕሌስመንትም ልክ የተጓዘው ወዴት አቅጣጫ እንደሆነ ያመለክታል። ስለዚህ ምን እንላለን? ቬክተር እና ስኬላርን በዚህ መንገድ እንረዳለን። ቬክተር can be represented either by a single letter in a bold face or by a single letter with arrow head on it። እንግዲህ ሌተሩን ከላይ አሮ በማድረግ ወይም ሌተሩን ቦልድ በማድረግ ቬክተር ኳንቲቲ መሆኑን ማወቅ ይቻላል። ለምሳሌ ዲስፕሌስመንት ቬክተር ኳንቲቲ ነው። ኤስ አርገን ከላይ ቀስት በማድረግ መግለጽ ይቻላል፣ ወይም ኤስ ቦልድ ማድረግ ይቻላል ማለት ነው። ሶ ኬ ፖይንታችን ምንድነው? እዚህ ላይ ፊዚካል ኳንቲቲ ኤኒቲንግ ዛት ዩ ካን ሜዠር ኦር ዲስክራይብድ ባይ ነምበር ኤንድ ዩኒት ነው። በነምበር እና ዩኒት ሊገለጽ የሚችል እና ሜዠር ሊደረግ የሚችል ነው። ፋንዳሜንታል ፊዚካል ኳንቲቲ የምንለው ደግሞ ፊዚካል ኳንቲቲ which can be measured directly በቀጥታ ሜዠር ሊደረግ የሚችል ፊዚካል ኳንቲቲ ፋንዳሜንታል ፊዚካል ኳንቲቲ ይባላል። derived ፊዚካል ኳንቲቲ የምንለው ደግሞ ፊዚካል ኳንቲቲስ which depends on one or more fundamental physical quantity for their measurement ሜዠር በምናደርግበት ጊዜ በአንድ ወይም በሁለት እና ከዛ በላይ በሆኑ ፋንዳሜንታል ፊዚካል ኳንቲቲዎች ዲፔንድ የሚሆን ከሆነ derived ፊዚካል ኳንቲቲ ነው ማለት ነው። ሌላው ስኬላር ነው። ስኬላር ፊዚካል ኳንቲቲ that can be described only by their magnitude and unit በማግኒቲዩድ እና በዩኒቱ ብቻ ዲስክራይብ የሚደረግ ከሆነ ስኬላር ነው። ግን ስኬላሩ ላይ ዳይሬክሽን ከተጨመረበት ቬክተር ይሆናል ማለት ነው። ፊዚካል ኳንቲቲ that are described by their magnitude and direction ኦኬ። ስለዚህ ኮንሰፕት መያዝ ያስፈልጋቸዋል ማለት ነው። መጨረሻ ላይ የምናገኛት ደግሞ ትንሽ የካልኩሌሽን ያላት ፓርት ነች። ዩኒት ኮንቨርዥን ነው። ዩኒት ኮንቨርዥን ዩኒት ኮንቨርዥን ማለት አንድን ዩኒት ወደ ሌላ ዩኒት የምንቀይርበት መንገድ ነው። ዩኒት ኮንቨርዥን in the previous section you have learned different physical quantities. Thus physical quantities have SI and non-SI unit. It's possible to convert units from SI unit to non-SI unit and vice versa. አንድን SI ዩኒት ወደ ሌላ non-SI ዩኒት መቀየር ይቻላል። ለምሳሌ ሜትር SI ዩኒት ነው፣ ወደ ሴንቲሜትር መቀየር ይቻላል፣ ወደ ሚሊሜትር መቀየር ይቻላል። ስለዚህ ዩኒት ኮንቨርሽን ላወር ግሬድ ላይ ለምሳሌ 5ኛ ክፍል ላይ አለ፣ እሱ ላይ ያስታውሳለሁ። ስለዚህ ከታች ክላስ ጀምራችሁ የተማራችሁት ነው። ቮሊዩም ለምሳሌ እንዴት መቀየር እንደሚቻል፣ ከሴንቲሜትር ኪዩብ ወደ ሜትር ኪዩብ እንዴት መቀየር እንደሚቻል፣ ሜትር ኪዩብን ወደ ሴንቲሜትር፣ ሊትርን ወደ ሚሊ ሊትር ምናምን እንዴት እንደሚቀየር ታች ክላስ አይታችኋል። ማቴማቲክስ ላይ ያስታውሳለሁ፣ ፌቭዝ ግሬድ ላይ አለ በአዲሱ ራሱ ማለት ነው። ስለዚህ እሱ ነው እዚህ ላይ ያለው። ለምሳሌ ዲስታንስ ቢትዊን ቱ ሃውስ 200 ሜትር ነው አለ። ዜን what is the distance in centimeter, kilometer and millimeter? አሁን ሜትር SI ዩኒት ነው፣ ወደ ኪሎ ሜትር ወደ ሴንቲሜትር መቀየር፣ ወደ ሚሊሜትር መቀየር። ስለዚህ የተሰጠኝ ሌንግዝ 200 ሜትር ነው። 1 ሜትር 100 ሴንቲሜትር ነው። 200 ሜትሩ ምን ያክል ነው? ክሪክሮስ አደርጋለሁ። ክሪክሮስ አደርግና ስንት ይመጣልኛል? 20,000 ሴንቲሜትር ይሆናል ማለት ነው። ወደ ኪሎ ሜትር ስቀይረው ደግሞ 1 ሜትር ማለት 0.001 ኪሎ ሜትር ወይም 1 ኪሎ ሜትር 1000 ሜትር ስለሆነ 200 ሜትሩ ምን ያክል ነው? ክሪክሮስ አድርጌ የምሰራው በጣም ኤሌመንታሪ የሆነ ነው ይሄ ነገር። እታች 5ኛ ክፍል ጀምራችሁ የተማራችሁት ስለሆነ ማለት ነው። በሚሊሜትር ደግሞ 1 ሜትር 1000 ሚሊሜትር ነው። 200 ምን ያክል ነው? 200,000 ይመጣል ማለት ነው። 200,000 ሚሊሜትር። ስለዚህ እዚህ ጋር ቴብል አለን። ኮንቨርዥን ቢትዊን ዩኒት ኦፍ ሌንግዝ ኪሎ ሜትር 1000 ሜትር ነው። 1 ሜትር 100 ሴንቲሜትር፣ 1 ሜትር 1000 ሚሊሜትር፣ 1 ሴንቲሜትር 10 ሚሊሜትር፣ 1 ሜትር 0.001 ኪሎ ሜትር፣ 1 ሴንቲሜትር 0.1 ሜትር፣ 1 ሚሊሜትር ደግሞ 0.001 ሜትር እንደሆነ እቺን ቴብል መያዝ ያስፈልጋችኋል። እነዚህን ሪሌሽንሺፖች በመያዝ የፈለጋችሁትን ወደ ፈለጋችሁ መቀየር የምትችሉ መሆኑን ይነግረናል ማለት ነው። በተመሳሳይ ማስን መቀየር ይቻላል። ማስን 1 ኪሎ ግራም 1000 ግራም ነው። 1 ግራም 0.001 ኪሎ ግራም ነው። 1 ሚሊ ግራም 0.001 ግራም ነው። 100 ኪሎ ግራም ደግሞ 1 ኩንታል ነው። 1000 ኪሎ ግራም 1 ቶን ነው። እነዚህን ሪሌሽንሺፖችን በመጠቀም ወደ ፈለግነው መቀየር እንችላለን። ወደ ፈለግነው ለምሳሌ እዚህ ጥያቄ ላይ in one of the pan of the beam balance the mass 1.5 ኪሎ ግራም 500 ግራም 250 ግራም እና 25 ግራም እንዲሁም 0.8 ግራም are placed to measure the amount of unknown object ይላል።
ስለዚህ what is the mass of the object አሁን እነዚህን ጠቅላላ መደመር ነው። እነዚህን ጠቅላላ ለመደመር ወደ አንድ አይነት ዩኒት መቀየር መቻል አለባቸው። ስለዚህ ኪሎግራሙን ወደ ግራም እንቀይርና ሁሎችን በግራም ይሆኑና እንደምራለን። 1.5 ኪሎ ግራም ሲደመር 500 ግራም ሲደመር 250 ግራም ሲደመር 25 ግራም ሲደመር 0.8 ግራም። ስለዚህ እቺን በስንት አበዛታለሁ? በ1000 አበዛትና 1500 ግራም አረገውና ተመሳሳይ ይሆንልኛል። ሁሉም ግራም ይመጣልኛል። ከዛ እዚህ ጋር ጥያቄው ወደ ኪሎ ግራም ቀይሩት ነው የሚለው። ሁሉንም በግራም ወይም ሁሉንም በኪሎ ግራም ግለጹ ነው የሚለው። ስለዚህ ስንደምረው ያው 1500 አለን በ1000 አብዝቻው ነው። ሁሎችም በግራም ሲሆኑ 2275.8 ግራም። ወደ ኪሎ ግራም ሲቀየር ደግሞ 1000 ግራም ማለት 1 ኪሎ ግራም ከሆነ 2275.8 ግራም ምን ያክል ነው? ክሪክሮስ አደርገዋለሁ። ስለዚህ ማሲን ግራም is equals to 2275.8 ግራም ሲባዛ በ1 ኪሎ ግራም ሲካፈል ለ1000 ግራም እኩል ነው 2.2758 ኪሎ ግራም ይሆናል ማለት ነው። ለዛ አድርጌ መስራት እችላለሁ። ቀላል። ወደ ታይም ስመጣ ታይምም የተለያዩ ሪሌሽንሺፖች አሉት አንዱ ዩኒት ከሌላው ዩኒት ጋር። አንድ ሚኒት ማለት 60 ሰከንድ ነው። አንድ ሃወር ማለት 60 ሚኒት ነው። አንድ ዴይ 24 ሃወር፣ 1 ዊክ 7 ዴይ፣ 1 መንዝ 30 ዴይ፣ 1 year 365.5 days ወይም 365 1/4ኛ ቀን። እነዚህ ነገሮች ታውቋቸዋላችሁ እናንተ ሪሌሽንሺፓቸውን ወይም ዝምድናቸውን ማለት ነው። ስለዚህ መቀየር ቀላል። ለምሳሌ የሚከተሉትን ወደ ሰከንድ ቀይሩ ይላል እዚህ ላይ። 2 ሰዓት ስንት ሰከንድ ነው? 0.5 ሰዓት ስንት ሰከንድ ነው? 3/5ኛ ሰዓት ስንት ሰከንድ ነው? ቀላል። 1 ሰዓት 3600 ሰከንድ ነው ማለት አንዷ ደቂቃ 60 ሰከንድ ነች። 1 ሰዓት ደግሞ 60 ደቂቃ ነው። ስለዚህ 60 ሲባዛ በ60 3600 ይመጣል። 1 ሰዓት 3600 ሰከንድ ነው። ሁለቱ ሰዓት ምን ያክል ነው? ክሪክሮስ እናደርገዋለን። ዜን ስንት ይመጣል? 7200 ሰከንድ ይሆናል ማለት ነው። 0.5ቱም ስንት ይመጣል? 1800 3/5ኛው እንዲህ ክሪክሮስ በማድረግ መስራት ነው። ቀላል ማትማቲክስ ስለሆነ ነው እዚህ ላይ ፈጠን እያደረኩ እየሰራውላችሁ ያለሁት ማለት ነው። ስለዚህ ዩኒት ሰመሪ ይለናል እዚህ ላይ። ዩኒታችን በዚህ ያልቃል ማለት ነው። አይ ሆፕ እስካሁን የተማርነው ነገር በጣም ግልጽ እንደሆነላችሁ ተስፋ አደርጋለሁ። እጅግ በጣም ቀላል የሚባል ኮንሰፕት ነው እንግዲህ የፊዚክስ 9ኛ ክፍል ላይ ያለ ቤዚክ የሚሆነ ግን ቀላል የሆነ ኮንሰፕት ነው። እንደተረዳችሁት ተስፋ አደርጋለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የምንለቀቁ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። በሚቀጥለው ክላስ ዩኒት 3 ሞሽን ኢን ስትሬት ላይን በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።